ያየ ነገር ውስጥ እንድትገባ አይደለም እኔ አልፈያቸዋለሁ በድካም ውስጥ አልፈያቃለሁ በጣም ብዙ ኃጢያትን ሰርቻቃለሁ የእግዚአብሔርን ሐሳብ ክጄ አሁን ግን መስክሮች ከግራና ከቆም ማስቆም ይችላል የሚያምን ማያም እግዚአብሔር በህልሞች ብዙ ተናገረ እግዚአብሔር በድምጹ ብዙ ተናገረኝ ሰውነቴም ለከ ያዕቆብ የጭኑሽን ሉዳ እንደተነካው የጭኔንሽን ሉዳ ነካ ስለዚህ ወገኖች ሆይ ክርስቶስ ይመጣ ስፍራ ስፍራ ዛሬው የክርስቲያኖች ህይወት የአንገተም በተለያየ ስፍራ ላይ አቀርባለሁ ይሄንን ይመስላል ብዬ ነው የማስበው ግጥሙም እንዴት ነበር ምን ነው ቤቴል ይላል ምንም እንኳን ግጥሙ ክርስቶስን ቤቴል ስላል ተቀበለችው በግርግም ውስጥ ስለመወለዱ ቢያወራም የዛሬ ክርስቲያን ነን ተባዮች ምን ባለው ለክርስቶስ የሰጠነውን ስፍራም ያሳያል ብዬ በደም ስለማምን ምን ነው ቤቴል ለሱ ስፍራ ጠፍቶ ቤቴልም ተጣባ የገላውያን ሲሳይ ሰፍታላት ታስገባ ሰዱቅ ፈሪሳውያን አንድ ላይ ሰብስባ ተረት ቁማር ይዛ በቁማ ሸልባ ከሮማውያን ቀበል ጻድቁን ተቋርሳ አያል ድንቅ መካሬ ሰላም አለቃ እዛ እንደሚወለድ ይህን ሁሉ ረስታ ለባድ ተድራ እሷ እንደፈለገች ያለ አንድ ሰማንያ ታመነዝር ሳለች መስፍኑ ሲመጣ ቪላ ሞዝቦል ዳልጋ ይዛ ኖሩ ሳትል እንደምናምንቴ ችጋራ ሚመስል ከበሮ ላትደልቅ መለከት ላትነፋ በገና ላትመታ ጊዜ ላታጠፋ አዋጅ ላታስነግር ወረቀት ላይ ጽፋ ዳንኪራ ላትረግጥ ደስታዋ በርክቶ ችቦ ላታበራ ቅጣምባሯ ጠፍቶ እንደምናምንቴ እንደንቶ ፈንቶ በጉልመስናዋ አእምሯ ጃጅቶ በቁሟ ደንዝዛ እንዲያው እንደዳየ መመልከት አቅቷት በአይኗ እያየች ለንጉሱ አልጋ ስፍራ አዘጋጅታ ረግቡ ሳትል ወግ ያለው ቤት ከፍታ ከልቧ እንኳ ሳይሆን እንዲያው ለይስሙላ ፈገግ እንኳ ሳትል ያው ጥርሶቿን ከፍታ እንደ ምናምንቴ እንደ ረካሽ ዕቃ እበረት እበረት ላከችው እርሷም ንጉስ ንቃ እርሷም ንጉስ ንቃ የብራናው መጽሐፍ ያረጀ ምስል አፏ ተለግሞ አማኑኤል ሳትል አልፈ ፈሪሳዊ ሲተራመስባት የመሲሁን መምጣት መዝገብ ላይ ያላት ጠረ ለመሆኑ ምን አዜም አገኛት ምን አዜም አገኛት ከጥንት የነበረው አልሆኖ የኖረው ለኛ ኃጢያት ሲል አንቺን ሰው ሊያስመስል አንተን ያው ሊያስብል እዚያው እበረት ውስጥ እንብር ተነብርቶ ያለቀቤት አሽቶ በድርቆሽ ተወክቶ በጨረቃ ማይን በከዋክብ ቁጥር በላሊቱ ሸንፍር ገላውን ተመትቶ ከናቱ ፍንገብቶ ተኩራምቶ ባለጸጋ ያለ ለኛው ደህይቶ እንደ መጻተኛ እንደ ምስኪን ታይቶ በረኞች ጠያቂ በሰባ ሰገል ጥቂት እጅ መንሻ ስፍራ ጠፍቶ ሳለ እበረት ታረሰ ያለ መሸሻ ንጉሴ ሳይወጣሽ እንዲያው ላፍ እንኳ መድኔ ሳትይ ክብርሽ ላይ እንነካ ምን ሆነሻል ቤቴል ገላሽን እንነካ ምን ሆናል ክርስቲያን ገላህን ምንነካ ምን ሆናል ክርስቲያን ገላህን ምንነካ ምን ሆነሻል ኢትዮጵያ ገላሽን ምንነካ